Amate ma gaka kulane, mame te molo tan, mo amava ane amanane. Makukom ke tokom, womukom marina. Makako Agabra yesusa ato furina, yesusa. O ina.

kende ntasibara omo <mí> yo kende akatebero moyo yasosa toropa ta ina yasosa toropa ta ina yasosa toropa. የጌታ ስም የተባረከ ይሁን እዚ ውስጥ ያላችሁ ቅዱሳን እንኳን በሰላም ወደ ዛሬ አገልግሎታችን ወደ ትምህርታችን እንኳን በሰላም መጣችሁ ብያቸዋለሁ ውድ ወንድሞችን ቶችን እዚህ በኢትዮጵያ ያላችሁ ከኢትዮጵያ ውጭ የምትገኙ ቅዱሳን ሁሉ ሳምንቱ በሙሉ የሰላም እንደሆነ ይሰመኛል እናንተ ባላችሁበት አካባቢ ነብሳችሁን የሚፈልግ አውሬ መንፈስ ባለበት ሁሌ ጊዜ ነብሳችንን የሚፈልግ አውሬ ባለበት አካባቢ ላይ እየኖርን ነገር ግን በጌታ እና በጌታ ቻርነት ተጠብቀን ዛሬም በፊቱ ቆመን የምናገለግልበትን የምንማማርበትን ይህንን እድል የሰጣን ጌታ ስሙ የተባረቀ ይሆን በጣም ደስ ብሎኛል ስለመጣችሁ ያው ፊት ለፊት እንዲህ ቁጭ ብለን በአንድ ታያይም እንኳን እዚ ውስጥ ብዙ ኢቶችን ብዙ ወንድሞችን ሚሰጅ ስትጽፉ እያዩዋችሁ ነው ወደ 30 ምናምን ሰዎች አላችሁና የጌታ ስም የተባረከ ይሁን ያው የብሉ ኪዳንን አንዳንድ ደሰሳዎችን ከጀመርንበት ቆይተናል አይንክ ሰባት ሳምንታት በላይ የሄድንበት ሁኔታ ነው የምታየውና ስለዚህ የታሪክ መጻፍቶችን ጀምረን ነበር አንደኛ እያሱ እያሱን አይተናል እንዲሁም ደግሞ መጻፍንትን አይተን ነበርና ባለፈው ሳምንት ስለዚህ አሁንም በድጋሚ ማሳስበው ነገር ጌታ ይባርካችሁ ከዚህ በቀደም ስለምታደርጉት ትብብር ለሌሎችም ለማድረስ ለምታደርጉት መልካም ስራ ከልቤ ላመሰግን ወዳችኋለሁ እግዚአብሔር ባላችሁበት ይጠብቃችሁ ዛሬም መጽሐፈ እሩትን ነው እና የምንመለከተው ትንሽ ከመጽሐፈ እሩት በፊት ግን መጽሐፍንትን ደሰሳ ወይም መግቢያ የሚሆኑ ወይም ክለሳ ማለት ነው ትንሽ ከልሰን ወደ መጽፈሩት ይላልንና የተለመደውን መልካም ትብብራችሁን ከዚህም ሰዓት ጀምራችሁ ለወንድም ለእህት ለአባት ለእናት ለመለው ለአገሬ ህዝብ ለቅዱሳን ሁሉ እንዲደርስ ምክንያቱም እኔ ጋር ይሄን ይል ሰው ብኖር እናንተም ጋር ከዚህ በላይ ሰዎች ጓደኞች ይኖራችኋልና ሼር በማድረግ በማጋራት መልክቱ ለሁሉም እንዲደርስ ትምህርቱ እናንተን የሚጠቅም ከሆኖ ካያችሁ እናንተ የተጠቀማችሁበት ነገር ደግሞ ሌላ ወንድማችሁን እንዲጠቅም ለሌሎችም የማጋራትን ስራ እንድትሰሩ አሁንም በክርስቶስ ፍቅር አሳስባችኋለሁ ወደ ዛሬ ትምህርት ከመሄዳችን በፊት አሁን እንዳልን መጽሐፍንትን እስቲ አንዳንድ ነገሮችን ሳምንት አይታችኋል ከኔ ጋር የነበራችሁ እዚ ውስጥ ያላችሁ አጋጣሚ እንግዳ ሆናችሁ ያልመጣችሁ ሰዎች ካልሆናችሁ ባስተቀራ ስለ መጽሐፈ መጻፍንት አንዳንድ መሰረታዊ ነገሮችን አይተን ነበር ምንድን ነው መጽሐፈ መጻፍንት ውስጥ ያሉ መሰረታዊ ነገሮች መለኮታዊ እይታዎች ምን ምን ይመስላል የሚለው ነገሮችን አይተን ነበር ጻፊው ማን ነው የሚለውን ነገር አንስተን ነበረና ሁላችንም እንደምናውቀው መጽፈ መጻፍንት ማን እንደጻፈው በእርግጠኝነት መናገር ቢያዳግትም ወይም ባይታወቅም አንዳንድ ማስፈጃዎች ወይንም አይሁዶች እንደምናገሩት ነቢዩ ሳሙኤል ወይም ሳሙኤል ጽፏል ብለው ያምናሉ እንዲሁም ከአገልጋዮቹ ውስጥ ናታንና ጋድ በዚህ መጽሐፍ ድርሰት ላይ ድርሻ አላቸው የሚለውን ነገር አንስተን ነበር መቼ የተጻፈ የሚለውን ነገር አንስታችሁ ነበር አይተን ነበር ከ1050 እስከ 1 ዓመት ዓለም ውስጥ የተጻፈ ቅዱስ መጽሐፍ እንደሆነ አይተናል ይህም ዘመን በዳዊት ንግስና ዘመን እንደሆነ ብዙ ሊቃውንቶች አስቀምጠዋሉ የሚለውን ነገር አይተን ነበር መጽሐፍ ኢያሱ ከሞተበት ሶሪ መጽሐፉ እያሱ ከሞተበት ጊዜ አንስቶ ሰምሶን እስከሞተበት ጊዜ ያለውን የ መቶ ዓመት ታሪክን ይሸፍናል የምለው ነገርም አንስተን ነበር የጌታ ስም የተባረከ ይሁን መጽሐፉ ስያሜ ደግሞ ምንድን ነው የምለውን ደግሞ ለማንሳት ሞክረን ነበር ቃሉ ደግሞ ከብራይስጥ ቃል ቲም የሚለው ቃል ነው ይህ ማለት ደግሞ ምን ማለት ነው የምለውን ስንመጣ መስፍን ገዢ የሚሉ ትርጉሞች እንዳሉበት ወይም ይህንን ትርጉም የያዘ ቃል እንደሆነ አይተናል ስለዚህ መጽሐፉ ስያሜ ያገኘው በዚህ መጽሐፍ ላይ ወደ ሀያ አካባቢ የሚሆኑ መሳፍንቶች ምክንያቱም ከእያሱ ሞት እስከ ንጉሱ ሳኦል ድረስ ህዝብ በእስራኤል ይተዳደር የነበረው በእግዚአብሔር ንግስና ውስጥ በእግዚአብሔር መርነት ውስጥ ስለነበራ እያሱን የሚተካ ወይንም እንደ ሙሴ የሚመራ ሰው ስላልነበራቸው በዚህን ሰዓት ላይ ስተዳደሩ የነበረው ጊዛይ የሆኑ መጻፍንቶችን እግዚአብሔር በመስጣት ስለነበረ በእነሱ ስም የተሰየመ መጽሐፍ እንደሆነ በሰዓቱ አይታቸዋል ከኔ ጋር የነበራችሁ ሌላ ደግሞ በመጽሐፉ ላይ ተደጋጋሚ ቃል ምን የሚል ቃል ነው የሚለውን ነገር አንስተን ነበረና ስፔሻ ወደ መቶ ሰባ ጊዜ የተጻፈው እግዚአብሔር የሚለው የመለኮት ስም እግዚአብሔር የሚለው የመለኮት ስም ወደ መቶ ሰባ ጊዜ ተጽፎ ይገኛል ብለናል በዚህ መጽሐፍ ላይ ዋና ተዋናኞች እነማናቸው ለምለው በአጭር ቋንቋ መሳፍንቶች ናቸው ምክንያቱም መጽሐፈ መሳፍንትም ተብሎ ነው የሚጠራውና የመጽሐፉ ዋና ሀሳብ የሚለው ነገር ላይ ስንመጣ ደግሞ ምን ነበር የሚለውን እግዚአብሔርን ባለመታዘዝእና በኃጢአት ምክንያት የመጣባቸውን ውጥቀት መሸነፍና እንዲሁም ደግሞ ቅጣት ነው የሚያመለክተው ሌላ ደግሞ በመጽሐፉ ውስጥ ሰባት የመውደቅና የመነሳት ውደቶች ይታያሉ ስለዚህ ይህንን መጽሐፍ ስናስብ ስፔሻ መሳፍንትን ስናስብ እያሱ ላይ ያየነው ድሎችን በዚህ ላይ መመልከት አንችልም ማለት ነው መጽሐፍ እያሱን ስንመለከት የወረሱበት ድርሻቸውን የወሰዱበት ከአንአን ምድር ላይ እግዚአብሔር ድልስ እንዴት እንደሰጣ ያየንበት መጽሐፍ ነበር እዚኞ ላይ ስንመጣ ደግሞ የእግዚአብሔርን ህግ በመተላለፍ ህዝብ በእስራኤል አንዴ ወደ ባርነት እንደገና በባርነት ላይ የባርነት ቀንበር ሲበዛባቸው ጫና ሲበዛባቸው ወደ እግዚአብሔር ይጩዋሉ ይመለሳሉ ከዛም እግዚአብሔር ይታደጋቸዋል ስታደግ ደግሞ በዛ መታደግ ውስጥ በእያንዳንዱ መታደግ ውስጥ ማንን ያረሳል ማለት ነው መሳፍንትን ይመርጥ ነበር የእግዚአብሔር ቅባት ያረፈበት የእግዚአብሔር መንፈስ የወደቀበት ሰው መሳፍንት ሆኖ ይሾምና ይዞ ሄዶ ተዋግቶ ያሸንፍ ነበር ስለዚህ መጽሐፉ ራሱ ምንድን ነው መነሳትና መውደቅ ውስጥ ያለው ይህንን ውደት ነው የሚያሳየው ማለት ነው ህዝቡ ኃጢአት ሲሰራ ይወጥቃሉ በነገስታት እጅ ላይ ይገዛሉ እንደገና በዛ ነገስታት ጫና ሲበዛባቸው ወደ እግዚአብሔር ይጭዋሉ ይመለሳሉ እግዚአብሔር በመሳፍንት ተማካኝነት ነፃነትን ይሰጣል እንደገና ተመልሶ ሌላ አማልክትን ይሰግዳሉ ወይም ያመልካሉ በእንዲህ አይነት ህይወት ውስጥ ቅይጥ ህይወት ውስጥ መውደቅና መነሳት ውስጥ ያለፉበት መጽሐፍ እንደሆነ አንስተናል በመጽሐፉ የምታዩ ዋና ዋና ወይንም መሳፍንቶች እነማን ነበሩ የምሉ ነገር ስናነሳ ጎቶንያል ናኦድ ሴሚጋር ዲቦራ ጌዲዮን ቶላ ያኢር ዮፍታዬ ኢብፃን ኤሎም አብዶን ሶምሶን የመሳሰሉ ሰዎች መሳፍንቶች እንደነበሩ በሰዓቱ አይተናል ቀጥሎ ደግሞ ያየነው ነገር ምንድን ነው ስፔሻ ከጌዲዮን ጋር የተነጋገረው የእግዚአብሔር መሊአክ ያ መሊአክ ከአዲስ ክዳን ላይ ከክርስቶስ ጋር እግዚአብሔር እንደሆነ ምዕራፍ ስድስት ቁጥር ወይም 23 ቁጥር ላይ ስትመለከቱ ይህ በክርስቶስ በብሉ ክዳን የተገለጸበት መንገድ እንደሆነ የሚያመልከት እንደሆነ አይተን ነበር ሌላ የዚህ የመሳፍንት መጽሐፍ ዋናና ትምህርቶች ምን ምን ነበር የሚለው ነገር አንስታችኋል ወይም አይተን ነበርና እግዚአብሔርን ፈጽሞ መታዘዝ ረፍትንና በረከትን እንደሚሰጥ አለመታዘዝ ደግሞ ቀጣትንና ጉስቁልናን እንደሚያስከትል ተምረን ነበር ሌላ የዚህ የመሳፍንት መጽሐፍ ትምህርት ምን ነበር እያንዳንዱ በፊቱ መልካም የመሰለውን ሲያደርግ ውጥቀት እንደሚከተል ሀይ የሚል ሰው ሲጠፋ ሰው የመሰለውን ሲያደርግ እንደ ፍላጎቴ መኖር ይችላለሁ ስል ተከትሎ የሚመጣው ውጥቀት እንደሆነ ከእግዚአብሔር ጋር መጣላት እንደሆነ ፈረ እግዚአብሔር ከሰው ከጠፋ ቀጣዩ ኤጅ ወይም ቀጣዩ ስቴፕ የሚሆነው ውጥቀት እንደሆነ የሚያሳይ መጽሐፍ እንደሆነ ተምረናል ቀጥሎ ደግሞ በዚህ በመሳፍንት ላይ ያየነው ሌላ ደግሞ ምንድን ነው በእያንዳንዱ ውጥቀታቸው ላይ በእያንዳንዱ ለሌላ ጠዋት ሲሰግዱ ወደ እግዚአብሔር ሲጮሁ በምህረት እጆቹ በምህረት አይኖቹ ወደ ህዝቡ ሲመለከት ነበር ስለሆነም ከዚህ ከመሳፍንት መጽሐፍ የምንማሩ ምድ ምን ነበር ብለናል እግዚአብሔር በምህረቱ ባለጠጋ እንደሆነ አይተን ነበር ጌታ የተባረከ ይሁን እናሆ ዛሬ ደግሞ የምንማረው መጽፈ ሩትን ነው የምንማረው ሶስተኛ የታሪክ መጽሐፍ ይዘናል ማለት ነው ከ ሁለት ታሪክ መጽሐፍቶች አሉ ብለናል ከ12 ታሪክ መጽሐፍቶች ውስጥ ሶስተኛውን ጀምረናል ማለት ነው መጽሐፍ አውሮትም ከታሪክ መጽሐፍ ውስጥ ነው የሚመደበው ሰው ማን ነበ ጻፊው ጊዜው ስያሜው ወይም ትርጉሙ ዋና ዋና ሰዎች ምናምን እያለ እንቀጥል እስቲ እግዚአብሔር ይረደናል መጽፈ እሩት የዚህ መጽሐፍ ጻፊ አይታወቅም አብዛኛው ክፍሉ በነቢዩ ሳሙኤል እንደተጻፈ ይገመታል ግምት ነው የተሰጠው ወገኖቼ ግምት ነው የተሰጠው ስለዚህ ሳሙኤል ጽፏል ብሎ የሚያምኑ ሊቃውንቶች አሉ አንዳንዶቹ ደግሞ አይታወቅም ብሎ ጽፏሉ ስለዚህ ሞር ከዚህ በኋላ በሚመጣው ላይ ምን እንደሚመጣ አናቅም ያው የመጽሐፍ ቅዱስ ሊቃውንቶች እውቀት ያላቸው ሰዎች ተመራምሮ ወይም የተለያዩ ነገሮች ግኝቶችን ወይም ድሮ በአይሁድ ጊዜ ላይ የነበረውን ታሪኮችን አይቶ የሚመጠው ነገር ካለ ቀጣዩ ጊዜ ላይ የምናውቀው ሊሆን ይችላል ማለት ነው ስለዚህ ጻፊው ማኖ ለምለው አብዛኛው ክፍሉ ላይ ማየት የምንችለው ሳሙኤል ጽፏል የሚለው ነገር ግሚት ተሰጥቶበታል ጊዜው መቼ ነበር ይሄ መጽሐፍ ስጻፍ ለምለው ደግሞ አንድ ሺህ ዓመት ምረት ላይ አንድ ሺህ ይቅርታ አንድ ሺህ ዓለም ላይ በጣም ይቅርታ አንድ ሺህ ዓመት ዓለም ላይ ከክርስቶስ ልደት በፊት ማለት ነው የሩት ታሪክ ማለት የኢሩት መጽሐፍ ታሪክ ወይም የሩት ታሪክ የተፈጸመው በመሳፍንት ዘመን ነበር ምክንያቱም መሳፍንቶች በሚፈርዱበት ዘመን ይላል ምዕራፍ አንድ ቁጥር አንድ ላይ ስታነቡት ስለዚህ የዚህ የመጽሐፍ ሩት ታሪኩ የተፈጸመው መቼ ነው ለምለው መሳፍንቶች በሚፈርዱበት ዘመን ላይ ወይም በመሳፍንት ዘመን ነበር ማለት ነው ያንንም ማረጋገጫ ምዕራፍ አንድ ቁጥር አንድ ላይ መመልከት ይችላላችሁ መጽሐፍ ሩት ላይ የመጽሐፉ ትርጉም ወይም ስያሜ ምን ማለት ነው መጽሐፉ ስያሜውን ያገኘው በመጽሐፉ ውስጥ ብዙ ጊዜ ስሟ ከተጠቀሰው ከሞዋባዊቷ ሩት ነው ልብ በሉ ዝሽጋ ማን ነው ወይ መዋባዊት ስትባል እቺ ሩት ማን ነበረች የምለው ነገር ላይ ስንመጣ ትንሽ ወደ ዘፍጥረት ላይ ተመልሰን ስለ ሎጥ ቤተሰብ ታሪክ ማንሳት አስፈላጊ ነው ማለት ነው ስለ ሎጥ ታሪክ ስናነሳ ሎጥ ከሶደምና ጎመራ ላይ እግዚአብሔር በእሳት ቅጣት ህዝቡን እዛ ምድር ላይ የነበረውን ህዝብ በአጣት ምክንያት በእሳት ስቃጠሉ ወይም በዚ እሳት ቅጣት ሲቀጡ እግዚአብሔር ከህዝቡ መካከል ያስመለጠው ቤተሰብ ነው ሎጥ የምንለው ሲያመልጥ ልጆቹንና ምስቱን ይዞ ሲያመልጥ ምስቷ መንገድ ላይ የትውልድ አገሯም ስለሆነ ወደኋላ ተመልሳ በማያቷ ምክንያት እዛው ምን ሆነ ቀረች ይላል ቅዱሳችን የጫው ሀውልት ሆነ ቀረች ይላል ዜን ሁለቱ ልጆች ሴት ልጆችና አባታቸው ሎጥ ወደ ሽሽት በሄዱበት አካባቢ ላይ ወደሸሹ ከዛ ከእሳትና ወይም እሳት አካባቢ እግዚአብሔር ሲያስመልጣቸው በሄዱበት አካባቢ ላይ የአካባቢው ላይ የነበረው ሌላ ዘር መተካት የሚችል ወንድ ልጆች ትውልድ ስላልነበረ ኦኬ ከዛ በኋላ ምን ብሉ ጥሩ ነው አባታችንን አስክረን ወይም ያሰክር መጠጥ አጠጥተን ከአባታችን ዘር እናስቀር ብሎ አስቡት ቅዱስ ዘፍጥረት ላይ ስታነቡ ከ19ኛው ምዕራፍም ጀምራችሁ እዩት ዘር እናስቀር ብሎ አሉት ይላል ስለዚህ እናስቀር ብሎ ተራ በተራ ዛሬ ማታ አንዷ ከአባቷ ጋር ተኘች እሱ እራሱ ከወለደው ልጅ ጋር ተኛ ማለት ነው አባቱ ሉጥ ከተኛ በኋላ አንዷ ሞአቤን ሞም የሚባለው ልጅ አንዷ ደግሞ አሞን የሚባለው ልጅ ታላቂቱና ታናሽ ተማሞች ሁለቱም ተማካክረው ከአባታቸው ልጆችን ወለዱ ማለት ነው ስለዚህ ሞአብ ከሎጥ በልጇ ላይ የወለደው አንዱ ልጅ ነው ማለት ነው ልብ ይበሉ ስለዚህ ከዚህ ዘራረግናት ማን ሩት ስለዚህ መጻፉ ይሄ መጻፈ ሩት መጻፉ ሲያሜኑ ያገኘው በመጻፉ ውስጥ ብዙ ጊዜ ስሟ ከተጠቀሰው ከሞአባዊቷ ሩት ነው ሩት የቦኤዝ ባለቤት የንጉሥ ዳዊት ቅድመ አያት ነች ሩት የብሉክዳን መጻሕፍት በስማቸው ከተሰየመባቸው ሁለት ሴቶች አንዷ ስትሆን ሌለኛዋ ማነበረች ንግሥት አስተር ነች በብሉክዳን ውስጥ በሴት ስም የተጠቀሰው ሁለት መጻሕፍቶች አሉ አንደኛ መጻፈ ሩት ሁለተኛ ደግሞ መጻፋ አስቴር ስለዚህ ማት አንያት ማለት ነው የንጉሥ ዳዊት ቅድመ አያት መሆኗንና የዘራራጉ ምን በክርስቶስ ትውልድ አረግ ላይ እቺ ሞአባዊት የሆነች አይዛብ የሆነች ሩት እንዴት እንደገበች ማቶስ ወንጌል አንድ ከቁጥርም አንድ ጀምራችሁ ስታዩ ማግኘት ትችላላችሁ ቀጥሎ የዚህ የመጽሐፍ አሩት ዋና ዋና ሰዎች ተዋናኞች እነማን ናቸው የምለው ነገር ስናነሳ አንደኛ ኑአሜን ሁለተኛ ሩት ሶስተኛ ቦኤዝ ልብ በሉ ሌሎችም አሉ በእርግጥ እዚ ጋ የተጠቀሱትን ነው ስለ አበመሌክ ማንሳት እንችላለን ስለ ማሃሎን ኬሊዮን ልጆቹ ማለት ነው ስለዚህ እነዚህ ሰዎች በቤተልሔም አካባቢ ላይ በይሁዳ ቤተልሔም ላይ የኖሩ የነበሩ ሰዎች ናቸው ማለት ነው አብመልክ ኑሃሜን እና ኬሊዮን አንድ ቤተሰብ ናቸው ማለት ነው ስለዚህ በዚህ መጽሐፍ ላይ ተዋናኞች ነዋሜን ሩትና በወዝን እንመለከታለን ተጋጋሚ የተጻፈው ጽሁፍ ወይም ቃል ምን የሚል ነበር ምን የሚል ነው የሚለው ነገር ማለት መጣ ወይም ታበጂ የሚለው ቃል 23 ጊዜ ተጽፎ ስለ መቤዣት ነው ማለት ነው ኦኬ ኔትወርክ ትንሽ ያስቸግራይ ይመስለኛል ሶሪ ስለዚህ በመጽሐፈ ሩት ላይ ብዙ ጊዜ ተደጋግሞ የተጻፈው ቃል ምን የሚል ነው መቤዣት የሚል ነው ምን ማለት ነው መቤዣት ማለት መቤዣት ማለት ልብ በሉ ልብ በሉ ለምሳሌ እዚሽ ኮት ስለወድድ ኳት በውድ ዋጋ ገዘው ልብ እችን ኮት በውድ ዋጋ ከገዘው በኋላ አጥቤ ካሰጠውበት ቦታ ሌላ ሌባ ገብቶ ይዞ ጠፋ ኮቴን ማለት ነው ይዞ ሲጠፋ ለሌለኛው ሰው ኮቴን ሽጦ እሱ የሚፈልገውን ብር ለመጠቀም ይዞ ጠፋ እኔ ደግሞ በተዘዋዋሪ በሆነ ኬዝ በሆነ ጊዜ ላይ ይችን ኮቴን የለበሰውን ሰው አገኘሁት ጠይቀዋለሁ ከየት አመጠ ብዬ ችን ኮቴን ይህንን ኮት እንዲ እንዲ ከእንዲ አይነት ሰው ምናምን ሌል ይችላል ማለት ነው በሰዓቱ እኔ ምንድነው የሚለው ይህቺ ኮት መጀመሪያ የእኔ ነበረች አጋጣሚ አጥቤ ካሰጠውበት ቦታ ሊባ ሰርቆ ነበር ስለዚህ መልሼ መውሰድ ፈልጋለው ብዬ እሱ ሜቢ በመቶ ብር በሁለት መቶ ብር ወይም በሶስት ሺ ወይም በአራት ሺ በሆነ ብር ላይ ገዝተ። ለብሰውት ነው ያገኘሁት እኔ ደግሞ እጥፍ ዋጋ ጨመሬ ምክንያቱ ምንድነው ከተባለ ኮቴን ስለምወድ ማለት ነው እጥፍ ዋጋ ሰጥቼ ይህንን ኮት መልሼ ማመጣ ከሆነ ኮቴን ምን ያደረግኩት ይባላል ተቤዣው ማለት ነው ስለዚህ መቤዣት ማለት መጀመሪያ እግዚአብሔር እኛን በአምሳሉ በራሱ መልክ ለራሱ ክብር ለእርሱ አገልግሎት እርሱን እንድናመልክ የእርሱን ልጅ አምሳል እንድንኖር መስለን እንድንኖር በዚህ ምድር ላይ ፈጠራን ከፈጠራን በኋላ እኛ ሁላችን በኃጢአት ምክንያት ከእግዚአብሔር ጋር ተጣለንና ተለያየን ልብ በሉ አንድ ላይ የነበርን ሰዎች ተለያየን ዘን እንደገና እግዚአብሔር እኛን ከእንደገና መበዣት ሲፈልግ ለመቤዣት ማንን ነው የሰጠው ልጁን ኢየሱስ ክርስቶስን ኢየሱስ ጌታ ነው ክብር ለጌታ ይሁን እግዚአብሔር የእንደገና አምላክ ነው ህዝቡን የማይጥል አምላክ ነው እኛ እንኳን ጥልን ስንሄድ እኛ እንኳን ህጉንና ተእዛዙን ሳንጠብቅ እንደፈለግን ስንኖር አለም ላይ ወጥቀን ሳለን በኃጢአት ምክንያት ተጨማልቀን ሳለን ከእንደገና በጣም ብግ ዋጋ ከፍሎ ማለት በጣም ምን ልበላችሁ ኢየሱስ ክርስቶስን በመስቀል ላይ አሳልፎ በመስጣት ከእንደገና ለቤቱ ለመንግስቱ እንድንሆን የዘለዓለምን ዓለምን ህይወት እንድናገኝ በክርስቶስ ኢየሱስ ተቤዥተናል ክብር ለኢየሱስ ሲሆን ስለዚህ መቤዣት ማለት ከእንደገና ትልቅ ዋጋ ከፍሎ መግዛት የራስ ማድረግ ማለት ነው ስለዚህ በመጽሐፈ ላይ በጣም ትልቅ ጊዜ ወይም ብዙ ጊዜ የተጻፈው ቃል ምን የሚል ነው ስፔሻሊ 23 ጊዜና ከዛ በላይ የተጻፈው ምን የሚል ቃል ነው መቤዣት የሚል ምዕራፍ 2 ቁጥር 20 ላይ ምዕራፍ 3 ቁጥር 9 ላይ እንዲሁም 12 13 ቁጥር ላይ ምዕራፍ 4 ቁጥር 1 ቁጥር 3 ቁጥር 4 ቁጥር 6 እያላችሁ ስትሄዱ በተለያዩ ክፍሎች ላይ ብቻ መቤዣት የሚለው ከእንደገና መግዛት ከእንደገና የራስ ማድረግ ጥለው ኮብልለው የወዳውን ነገር መልሰን የራሴ ማድረግ አቅም ነው ስለዚህ ይችን መቤዣት የምለው ቃል ብዙ ጊዜ ተጽፏል የምለው ነገር እናያለን መጻፈ ላይ ሌላ ነገር የምናነሳው የዚህ የመጻፈሩት ትኩረት ወይም ዋና ሀሳብ ምን የምል ነው የምለው ነገር ላይ ስንመጣ መጽሐፉ የሚያተኩረው አንዲት በተወልዷ እስራኤላዊት ያልሆነች ልብ በሉ ይሄ መጻፈ ሩት ትኩረት የሚያደርገው አንዲት በትውልዷ እስራኤላዊት ያልሆነች ሴት በመቤዣት ህግ መሠረት ቅድም በነገርኩት መቤዣት ምን እንደሆነ ተረታችኋል በመቤዣት ህግ መሠረት በንጉሥ ዳዊት እንዲሁም በጌታ ኢየሱስ የዘር ሐረግ ውስጥ እንዴት እንደገባች ማሳያት ነው ኢየሱስ ጌታ ነው አንዲት አይዛባዊት ሴት አንዲት እስራኤላዊት ያልሆነች ሴት አንዲት ሞአባዊት ሴት በትውልዷ እስራኤል ያልሆነች አይዛብ የሆነች ሴት ማለት ነው በመቤዣት ህግ መሰረት በንጉስ ዳይት እንዲሁም በጌታችን በኢየሱስ ክርስቶስ የዘር ሐረግ ውስጥ ቀድማ አያት ሆነ እንዴት እንደገባች ማሳያት ነው የዚህ የመጻፈ ሩት ዋናው ትኩረት ወይንም ሐሳብ ማእከላይ ሐሳብ ማለት ነው የመጻፉ ሶ ሩት ከሎት ዘር ነች ቅድም ነግራችኋል አይደል ምዕራፍ 19 ከ37 ጀምራችሁ አንብቡ ብያቸዋለሁ ሎት ከታላቅ ልጁና ከታናሽ ልጁ ወይም ከሁለቱ ኢትማሞች ራሱ ካወለዳቸው ከልጆቹ ሌላውን ትውልድ አስቀጥሏል ሁለቱ የትማሞች ተመካክሮ የሚያሰክር መጠጣጠጥቶ ከአባታቸው ጋር በመተኛት ሌላውን ትውልድ ሞአብና አሞን የሚባለው ትውልድ ማስቀጠል ችሏሉ የዚህ የሞአብ ዘር ውስጥ አንዷ ልጅ ነች ሞአባዊት ነች ማለት ነው ማን እሩት አይዛብ ነች ማለት ነው ማን እሩት እስራኤላዊት አይደለችም ማን እሩት ግን እንዴት ሆናለች በንጉሱ ዳዊት ዘርና እንዲሁም ደግሞ በክርስቶስ ኢየሱስ በአዳኛችን በዘር ሐረግ ላይ ቀድማ በሴት ተርታ ላይ ስትመጣ ቀድማ አያት ሆነ ተገኝታለች በምን ህግ በመቤዣት ህግ ክብር ለኢየሱስ ይሁን እኛ ሁላችን አይዛብ ነበርን በክርስቶስ ግን በድጋሚ ተቤዥተን ለክርስቶስ መንግስት አለም ሕይወት ተመርጠናል ኢየሱስ ጌታ ነው ሃሌሉያ በእውነት እግዚአብሔር እየእንደገና አምላክ ነው እድል ይሰጠናል ከወደቅንበት እንድንነሳ ከሄድንበት ፈልጎ አሶ ወዳለንበት ሁሉ ፈልጎ እግዚአብሔር ህዝብን የሚፈልግ ሰውን የሚፈልግ አምላክ ነው ክብር ለጌታ ይሁን ሌላ ምናነሳው የዚህ የመጻፈ ሩት ማዕከላዊ ጤክስ መሪ ጤክስ ቁልፍ ጤክስ ምን የምል የሚለውን ነገር ስናነሳ አንድ ምዕራፍ ቁጥር ስድስት ላይ ያለውን ማየት እንችላለን ምንድን ነው ምለው እግዚአብሔር ህዝቡን እንደ ጎበኛ እንጀራም እንደሰጣቸው ይልና ይቀጥላል ሰሙ በዛ እነሱ ከቤተልሔም በእራብና በመሳፍንት ዘመን በነበረው በፍርድ መጣማም ምክንያት ሰዎች እግዚአብሔርን አይታዘዙም ነበር ልብ በሉ የእግዚአብሔርን ገዥነትን የሚኒቁ ሰዎች ነበሩ በዘመኑ ላይ ምክንያቱም መጽሐፉ ይህ ስጻፍ መሳፍንት ዘመን ነው ብለናል በመሳፍንት ዘመን ላይ ታዲያ ለህዝብ እስራኤል ንጉስ የላቸው እስከ ንጉሱ ሳኦል ድረስ ልብ በሉ ስለዚህ ህዝቡ እንደፈለጋ ነው የሚወጠው ለልባቸው ደስ ያሰኘውን ነው የሚያደርገው ፍርዱ የተጣመመ ዘመን ነው ነገስታት ፍርዳቸውን ያጣመሙበት ዘመን ነው ፍርዳቸውም የተጣመመ ነው ቀጥሎ ደግሞ ከባድ የሆነ ራብ ነበረ በዛ ምድር ላይ በራቡ ምክንያት እነዚህ አራቱ ሰዎች ሜሌኤክ የኑሃሜን ባለቤት የእነሱ ልጆች ደግሞ ማሃሎንና ኬሊሆን አራታቸውም አንድ ቤተሰብ ወደትኮበለሉ ይላል መጻፍ ቅዱስን ያችን መጽሐፍ ስታነቡት ወደ ሞአብ ምድር ለምን ከአራብ ለማምለጥ አንዳንድ ጊዜ እግዚአብሔር ብቻ ፕሮጀክት አለው እኛ በምንሆነው ነገሮች ውስጥ እኛ በምንባልፈው ጎዳናዎች ውስጥ ለእኛ ባይገባንም እኛ መረዳት ባንችል እንኳን የምናልፋቸው ጎዳናዎች ላይ እግዚአብሔር በእኛ ላይ ሊሰራ የሚፈልግ መለኮታዊ አለው። ብቻ ያንን መለኮታዊ እቅዱን ማስፈጸምና ማስጨረስ እንድንችል ጌታ ይርዳል ክብር ለኢየሱስ ይሆን ስለዚህ በራቡ ምክንያት እነዚህ ሰዎች ወደ ሞዓብ ሄደዋሉ ሶ እግዚአብሔር ህዝቡን እንደ ጎበኛ እንጀረንም እንደሰጣቸው ሰሙ የት ሆኖ ሞአብ ላይ ሆኖ እነ ማን ስፔሻሊ ማናች የሰመችው ኖሃሚን ኖሃሚን ናት የሰመችው ስለዚህ ምዕራፍ አንድ ቁጥር ስድስት ላይ ማግኘት ይችላላችሁ ይሄ መሬ ጥቅስ ሁለተኛ መሬ ምዕራፍ አንድ ቁጥር 16 ላይ ህዝብሽ ህዝቤ አምላክሽም አምላክ ይሆናል የሚገርም እኮ ነው ይህንን ቃል የምትናገረው ማናት ሩት ሩት እስራኤላዊት አይደለችም ብለናል ታዲያ ማን ነች ሞአባዊት ነች ሞአብ ማን ነው አይዛብ ነው ልብ ብሉ አሁን ሞአብ ላይ የራሳቸው የሆነ አማልክት አሏቸው ብዙ አማልክቶች ውስጥ ዋናው አማልክታቸው ማን ነው የሚባለው ካሞሽ ካሞሽ የሚባል አማልክት አለ አሁን ምን እያለች ነው እቺ ሴት ሩት አሁን ከዛሬ በኋላ ኖሃሜን ጋር ተጣጋለችና ትላለች አምላክሽ አምላኬ ከበር ለኢየሱስ ህዝብሽ ህዝቤ ኢየሱስ ጌታ ነው ይሆናል አለች መራፍ አንድ ቁጥር 16 ላይ ይህም መሪጥቅስ ነው ልብ በሉ ይህንን ቃል የተናገረችው ሩት ነች ሌላ ደግሞ ምዕራፍ አራት ቁጥር 14 ላይ ያለው ዛሬ ዋርሳ ያላሳጠሽ እግዚአብሔር ይባረክ ስሙም በእስራኤል ይጠራ ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረግ ስሙም በእስራኤል ይጠራ ምዕራፍ አራት ቁጥር ይሄም ጥቅስ በጣም የዚህ መጽሐፍ ማዕከላዊ ጥቅስ ነው ማለት ነው የመጽሐፉን አከፋፈል ወይም አስተዋጽኦ ስንመለከት የሩትን ድርጊቶች ተከትሎ ሩት ያደረገችውን ድርጊቶችን በመከተል መጽሐፉን በአራት ክፍለን መመልከት እንችላለን መጽሐፈ ሩት ስጀመርም ያለው ምዕራፍ አራት ምዕራፍ ብቻ ነው ያለው መጽሐፉ መጽሐፉንም ደግሞ በሰንት ላይ ማካፈል እንችላለን በአራት ክፍል ከፍለን መመልከት እንችላለን በምን መሰረት ነው ይህንን በአራት ላይ የምናካፍለው ሩት ያደረገችውን ድርጊቶችን በመመልከት በአራት ከፍለን መመልከት እንችላለን አንደኛ ምዕራፍ አንድ ቁጥር አንድ እስከ 22 ወይም አንድ ምዕራፍ ማለት ነው ምዕራፍ አንድ የእሩትን ውሳኔ የምናይበት ምዕራፍ ነው ሩት ሞአባዊት ሆነ አይዛብ ሆነ ከኑሃሜን ጋራ ወደ ቤተልሔም ለመሄድ ውሳኔ እንዳለ የቆረጠች ሴት እንደሆነች የውሳኔ ሴት እንደሆነች የምንመለከትበት ምዕራፍ ምዕራፍ አንድ ጠቅላለ ማለት ነው በአጭር ቋንቋ ምዕራፍ አንድ ከቁጥር አንድ እስከ ሁለት ባለው ክፍል ላይ መመልከት እንችላለን ሌላ ደግሞ ሁለተኛው ከምዕራፍ አንድ ቁጥር አንድ እስከ ሀያ ሶስት ያ ማለት ምዕራፍ ሁለት አጠቃላይ ቁጥሮቹንም ጭምር ማለት ነው ሌላ ምንድነው እዚኛው ላይ ሁለተኛው ክፍል ላይ ምን ማለት የእሩት መቃረም መቃረም ማለት ነው ቃርሚያ ውስጥ ሆኖ ከአጨዳ ላይ ከነበሩ ሰዎች እጅ ያመለጠውን አንገት አንገቱ ብቻ ተቆርጦ የወደቀውን ስንዴ ሊሆን ይችላል ገብስ ሊሆን ይችላል ብቻ ያችን ነገር ተቆርጣ ተቆርጣ የወደቀችውን ነገር እየቃረመች እየለቀመች ሩት የምትባል ሴት ሙአባዊ ሴት አሁን ነች አሁን ያለችው በቤተልሔም ላይ ማለት ነው ለህዝቡ እግዚአብሔር እንጀራ እንደሰጣ ከሰሙ በኋላ ከሞዓብ ሀገር እና ሩት ወዴት ሄዱ ማለት ነው ወዴ ቤተልሔም ተመለሱ ሁለታቸው ለምን ሆኑ አራት ሆኖ ወደዚህ ሲመለሱ ነበር እና ሁለቱን ልጆችን አታለች በሞት ምክንያት አንዳንድ ጊዜ እንጀራ ፍላጋ እግዚአብሔር ካለበት ጥለን ስንወጣ የምናጣቸው ነገሮች ብዙ ነገሮች አሉ እግዚአብሔር የራሱ እቅድ ብኖርም በዚህ ውስጥ ቤተልሔም የእግዚአብሔር ቃል ክዳን ያለበት ስጀመር ምገርማው ቤተልሔም ማለት የእንጀራ ቤት ማለት ነው ምግብ ያለበት ቤት ሆኖ ራብ ነበረው አገር ላይ ሆኖም ግን እግዚአብሔር ያለበት አካባቢ ላይ ራቡ ብኖር እዛው መጽናት ይሆንልን በእራብ ምክንያት ሸቹ ሞአብን ገቡ ሞአብ ላይ ባሏንም ሁለቱን ልጆቿን አጠች እንዶ በዛ ምክንያት ምን ትላለች ከዛ ከዛሬ በኋላ ኑሃ ብላቸው ብላችሁ ሰሜን ማራ በሎልኝ ትላለች ማለት አስደሳች ማለት ነው የሚያስደስት ማለት ነው ግን እሷ ቀይራ ባይብራስቱ ቋንቋ ማለት ነው ወደ ብራስቱ ቋንቋ ምን ብለ ትላለች ማራ በሉልኝ ያ ማለት መራራ ማለት ነው መራራ በሎልኝ እንጂ ኑሃምን ብላችሁ አትጥሩ አስደሳች ብላችሁ አትጥሩኝ ትላለች ምክንያቱ ለምንድነው ይህን የምታወረው ባሏን አጠች ሁለቱን ልጆቿን አጠች በሞዋብ ምድር ላይ ሁለቱን ልጆቹን ካጠች በኋላ እብንፍ ልብ በሉ ኦርፋ የምትባል እሩት ሩት የምትባል ሞዋባዊት ሁለታቸውም እና ኬሎንን አገቡት ኦርፋ ኬሎንን አገበች ሩት መሃሎንን አገበች መሃሎን ማለት ደግሞ ደካማ ማለት ነው ትርጉሙ ሩት ማለት ደግሞ ወዳጅነት ማለት ነው ትርጉሙ አበሚልኤክ ማለት ደግሞ አምላኬ ንጉስ ነው ማለት ነው መጣለው i got ኦኬ ክብር ለኢየሱስ ሲሆን ስለዚህ የስማቸው ትርጉም ምን እንደሚመስል አየን ማለት ነው ሌላ ደግሞ ቦኤዝ የሚለው ቃል በብራስት ቋንቋ ነው ስሙ ትርጉም ምን ማለት ነው በእርሱ ኃይል አለ ማለት ነው በእርሱ ላይ ኃይል አለ የሚለው ትርጉም አለው ስለዚህ እቺ ሴት ኖሃ ምን ምንድን ያለችው መጽሐፉን አከፋፈል ላይ ነው ያለነው ወገኖቼ ልብ በሉ በአራት ከፍለናል አንደኛው የሮት ውሳኔ የሚያሳይ ነው ምዕራፍ አንድ ሁለተኛ የሩት መቃረም ቀርሚያ ውስጥ የነበረውን ህይወት የሚያሳይ ነው መራፍ ሁለት ሶስተኛው የሩት ቦኤዝን ማግኛት የቦኤዝ ባለቤት ለመሆን የተካሄደው መንገድ የተከፈለው ዋጋ ምዕራፍ 3 ከቁጥር 1 እስከ መጨረሻው ምዕራፍ ደግሞ ምዕራፍ 4 ከቁጥር 1 22 የሩት ብድረትና የእሩት ማንንም ማግባቱን ይናገራል ቦኤዝ ባለቤት ሆነ የቤቱ እመቤት የቤቱ ባለቤት እንደሆነች ክብር ለኢየሱስ ሲሆን ከቃርሚያ ህይወት እንደወጠች የምናገር ክፍል ነው የሚሆነው እና እንመለከታለን ስለዚህ ቦኤዝ የምለው የብራሲቱ ቃል ትርጉም ምን ማለት ነው በእርሱ ኃይል አለ ማለት ነው ሩት ማለት ወዳጅነት ማለት ነው ማራ የምለው የብራጅቱ ቃል መራራ ማለት ነው መሐሎን የሚለው ቃል ደካማ የሚል ትርጉም አለው ያ ማለት የሩት ባል ነበር ማለት ነው በዛ በመዋብ ሀገር ላይ ኑሐምን ማለት አስተሳች ማለት ነው ስሟን ደግሞ ማራ በሉልኝ ብላለች እና ማራ የሚለው ቃል ደግሞ ምንድ ነው መራራ ማለት ነው አብሜሌክ ማለት ደግሞ አምላኬ ንጉስ ነው የሚለው ትርጉም እነዚህ ሰዎች የዚህ መጽሐፍ ላይ በጣም ጉላ ብለው የምታዩ ሰዎች ስለሆኑ ነው በመቀጠል የምንመለከተው መዕራፍ አንድ የሩት ውሳኔ በጣም አንዳንድ ጊዜ እኛ የውሳኔ ሰዎች ልንሆን ያስፈልጋል ከሩት ህይወት መማር አለብን ወገኖች ሁለቱ ሞባዊያን የሆኑ ሴቶች እና ሩት ሁለታቸውም ኦርፋ ኬሊዮንን አገበች ሩት ደግሞ መሃሉንን አገበች የሁለታቸውን ባሎቻቸው እዛ ምድር ላይ ሞቱ መጀመሪያም ደግሞ ኑሃሜን ባሏን አታለች አሁን ማና ማን ብቻ ቀሩ ኖሐሜን ሩት ኦርፋ ሶስቱም ሰዎች ቀሩ ከሶስቱም ውስጥ ኦርፋ ስመ ወይም ተሳልመል እንብንለው ጥሩ ነው ተመለሰች ወደ ሀገሯ ወደ ህዝቧ ወደ አምላኳ እቺ ግን ምንድን ነው የምትለው ህዝብሽ ህዝቤ ነው አምላክሽ አምላኬ ነው ብለ የውሳኔ ሴት ስለሆነች ማን ተጠገቻት ወደ ኖሃሜን ተጠገቻት ኢብንፍ አንቺ ሚጂ ባክሽ ብላለች ኖሐሜን እኔ ወደገር ሀገሬ መለሳለሁ ከዚህ በኋላ ሌላ ልጅ ወልጄ ለእናንተ መዳር ስለማልችል ሌላ ወንድ ልጆችን ወልጄ ማድረስ ስለማልችል የፈለጋችሁትን ወንዶችን አማርጣችሁ ማግባት ትችላላችሁ ተመለሱልኝ ብላለች እቺ ሩት ግን በጣም የምትገርም ሴት ነች አልለይም እንዶ ምን ትላለች አትጨቅጭቅኝ ከዚህ በኋላ ከአንቺ እንድለይ አታውሪ እባክሽ ትላለች ከክርስቶስም ጋር ከእግዚአብሔር ሐሳብ ጋር መጣበቅ ይሆንልን ስለዚህ የውሳኔ ሴት መሆኗን የምናገር ነው ብለናል ምዕራፍ አንድና በይሁዳ ራብ በሆነበት ዘመን በይሁዳ ራብ በሆነበት ዘመን አብመልኤክ ምስቱን ኑሐሜንንና ሁለት ወንድ ልጆችን ይዞ ልብበሉ ወደ ሞዓብ አገር ሄደ ምዕራፍ አንድ ላይ የምትመለከቱ ሀሳብ ነው ማሃሎን የተባለውን ልጅ ሩትን አገባ ማሃሎን ሲሞትና ራቡም ከምድር እንዳለፈ ንሃምን ባወቀች ጊዜ ወደ ቤተልሔም ለመመለስ ፈለገች ሩትም ከንሃሜን ጋር መሄድን መረጠች ሟባዊቷ ሩትም እንደ ስሟ ወዳጅነትን አጥብቀ ያዘች ቅድም ብያለሁ ሩት ማለት ምን ማለት ነው ብያለሁ ወዳጅነት መወዳጃት ክብር ለኢየሱስ ይሁን ስለዚህ ይህንን ታሪክ ነው የምንመለከተው ምዕራፍ አንድ ላይ ምዕራፍ ሁ የተለያየ ስንመጣ ደግሞ ሩት በቃርሚያ ውስጥ እኛ አካባቢ ላይ መከር ወቅት ሲደርስ አጨዳ የሚባል ነገር አለና ወይ ስንዴ ወይ ገብስ ሌላውም ነገር የዘር አይነት ሊሆን ይችላል ብቻ ስፔሻ አሁን ወደ አካባቢ ስንዴ ስለሆነ ስንዴን አቃለው በጣም ፀሐይ የመታ ከሆነ እንዲ ስታጨድ ከላይ ያለዋ አናቱ ላይ ያለው ፍሬ የያዘበት ክፍል ተቆርጦ ተቆርጦ የሚወጥቅበት ጊዜ አለ ስለዚህ የዛ ተቆርጦ የወደቀው ትርፍራፊ ውዳቄ የሆነው ነገር ለቃሚ ሆነች ማለት ነው የምትቃረም ሴት ሆነ ቀረች ማለት ነው አማቿን ነዋሜንን የምትመግበው ራሷንም የምትመግበው ከነርሱ የወደቀውን ተቆርጦ የወደቀውን በመልቀም ማለት ነው ስለዚህ ምዕራፍ ላይ ስትመለከቱ የሩት ህይወት ምንድን ነው የቃርመ ህይወት የምድረ ባዳ ከእጅ ወደ አፍ ህይወት ከራሷ የማያልፍ ህይወት እንኳን ከራሷ አልፎ አይደለ ለራሷ ሆድ እንኳን የሚሞላ አይደለም የኖረ ህይወት በሰው ለዛውም የሰው ፊት ሲገርፋት ለዛውም ደግሞ በሰው አገር ላይ ምን አይነት የውሳሌ ሴት ነች በጣም ጀግና ሴት ነች ስለዚህ ሩት መቃረም የሚለው ነገር ላይ ስንመጣ ምዕራፍ በሙሉ መመልከት ይችላልን ና ኖዋሜንና ሩት ቤተልሔም ከደረሱ በኋላ ኖዋሜንና ሩት ቤተልሔም ምክንያት ቅድም ነገር ያቸዋለሁ አራት ሰዎች መዋብ ከገቡ በኋላ ሶስታቸው እዙ ሞቷሉ መሃሎን ኬሊዮንና አበሚሌክ ሌላ ደግሞ ኬሊዮንን አግብተ የነበረችው ኦርፋም ኖዋሜንን ስማ ወደ አገሯና ወደ ህዝቧ ተመልሳለች አሊም መለስ በለ ተጣብቃ የመጣችው ማን ሩትና ኑሃሜንን ነው አሁን እዚህ ጋር የምንመለከተው ኑሃሜንና ሩት ቤተልሔም ከደረሱ በኋላ ለመኖሪያ የሚሆናቸውን ለቀንውሎ ውሎ ለቀለባቸው የሚሆነውን ቃርሚያ ይቃርሙ ነበር ገኖቼ ዛሬም በቃርሚያ ውስጥ ያላችሁ ሰዎች የቃርሚያ ዘመን አብቅቶ ወደ አውዱማ ላይ እግዚአብሔር ያውጣችኋል ኤልሳቤት ተባረኪ ዙካ ባዲኛ እንደዛ ነው የሚባለው ስ ልክነሽ ሮድ ሙላ ዙካ ዙከት ያከሙክ ልክነሽ ስለዚህ ቃርሚያን ይቃርሙ ነበር ቃርሚያን ይቃርሙ ነበር እሱን እየቃረሙ ምን ይሆናሉ የቀን ውሏቸውን ማታ የሚያደሩትን ነገር ምግባቸው ይሄ ነው ማለት ነው ወገኖች ለዛውም በሰው እርሻ ውስጥ ገብተው ምን አይል እናንተ ብትሆን ውስጥ እዛ ጋር እናንተን አስገብታችሁ እኔ ቢሆንስ ብትሉት በጣም የሚገርም ህይወት ነውእና እና ይቃርሙ ነበር ህይወታቸውን ለመምራት ኑሯቸውን ለመምራት ሩትን በቦኤዝ እርሻ ትቃርም ነበር ሩት ደግሞ የምትቃርመው ከማን እርሻ ነበር የእርሻው ባለቤት ማን ነበር ማለት ነው ቦኤዝ ነው ሰራተኞች አሉት እና ከሚሰሩ ሰዎች እያጨዱ ናቸው እያጨዱ በሚሄዱበት መንገድ ላይ ነዶ እኮ አይደለም ምላችሁ ነዶ አይደለም ነዶ አስሮ የሚያስቀምጡት ነው ይሄንን በወይዝ ጎስቶ ነው ወደ አውዱማ የሚወሰድ ነው ግን ከዝነሱ እጅ አጋጣሚ በሚታጨንበት ወቅት ላይ አናት አናቷ ተቆርጠ የወደቀችዋል ውስጥ ላይ ያለውን ፈልገ እንደ ፍየል እንደ በግ እንደ ዶሮ ያለበትን ቦታ ፈላለገ ትለቅምና ትለቅምና ምን አይል ይሆናል ወገኖች በጣም የሚገርም ነው ሩትን በቦኤዝ ርሻ ትቃርም ነበር ቦኤዝ የንዋሜን ባል የነበረው የአበ ምንድን ነው ዘመድ ነው ቅድም ቦኤዝ ማለት ምን ማለት ነው ብለናል በእርሱ ሀይል አለ የምለው ትርጉም አለው ብለናል ስለዚህ ቦኤዝ የአብ ዘመድ ነው ማለት ነው አብ ደግሞ ማን ነው የኑሃሚን ባለቤት ባል የነበረው በሞአብ ምድር ላይ በሞት የተነጠቀችው ባል ማለት ነው ባለቤት ነው ማለት ነው ስለዚህ ቦኤዝ የእሮት ባለቤት የሆነው ቦኤዝ የኑሃሚን ባለቤት የአበሜልክ ዘመድ ነው ማለት ነው ሶስተኛ የሩት ቦኤዝን ማግኛት እንዴት ነው የሚለው ነገር ላይ ስንመጣ ሩት ከኑሃሜን ምክር መሰረት ቦኤዝን በኤል አውዱማ አገኘችው የሚገርመው እዚህ ክፍል ላይ ስትመለከቱ ደግሞ ምዕራፍ ሶስት ላይ ስትመለከቱ ምንድን ምለው ታጠቢ ተቀቢ ልብስሽን ቀይሪ አሁን ወደ አውዱማ ሄጂ ትላለች ኑሃሜን ማንን ሩቲን ማንን እንድታገኝ ነው በአውዱማ ላይ ቦኤዝን እንድታገኝ ስለዚህ ሩት በኑዋሚን ምክር መሰረት ቦኤዝን በኢል አውዱማ አገኘችው ቦኤዝን በብሉ ክዳን ህግ መሰረት ሩትን ከማውሰዱ በፊት ከእርሱ ይልቅ ለአበሜልኤክ የቅርብ ዘመድ መኖሩን ለማጣራት ወሰነ አሁን ይህ ውሳኔ የሚያሳየው ሩትን ማግባት ይፈልጋል በአይሁድ ዘንድ ላይ ደግሞ ባሏ በዘመድ መካከል ወንዶች ኖሮ ባሏ የሞተባትን ሲት ለማግባት የቅርብ ዘመድ ነው ያችን ሲት ማግባት የሚችለው በአይሁዶች ህግ መሰረት ከኔ ይበልጥ ለአበምሌኤክ የሚቀርብ ዘመድ ይኖር ይሁን ወይ ብሎ ማፈላለግ ጀመረ ስለዚህ ያንን ታሪክ ነው የምንመለከተው ማለት ነው ሌላ ደግሞ የሚገርመው በአይድ ህግ አንዲት ሴት ከአንድ ወንድ እግርጌ ወይም ከእግር ስር መተ ማታ ከእግር ስር ላይ ቁጭ ብለ ካደረች ወይም ተኝተ ካደረች አግበኝ የሚለው ጥያቄ እያቀረበች ነው ማለት ነው ልብ በሉ ስለዚህ አውዱማ ላይ ይሄ ቦይዝ የሚባል ሰው ውቅያ ወቅትም ስለነበረ እህል እየወቃ አውዱማ ላይ ነበር እዘው አደረ ይላል ቃሉ ስታነቡ ታነቡታላቸው ዘጋ እዛ ላይ እሱ ከተኛ በኋላ እሷ ቀስ ብለመጠ ከእግሩ ስር እዛው እሷም ተኝታ አደረች ነው ምለው ይህ ማለት የአግበኝን ጥያቄ አቀረበችው ማለት ነው በአይዶች ቺክ ስለሆነ መሷን አይቶ አሁን ምንድነው የሚለው ቦይዝ ምንፈለገ ለአባ ሜልኤ ይልቅ የሚቀርብ ዘመት ካለ ቅድሚያ ይሰጠዋል ስለዚህ ጠይቄ ከሌለ ደግሞ እኔ አገባሻለሁ የምለውን መልስ ይሰጣታል ማለት ነው ስታ ያላቸው ሌላኛው አራተኛው ምዕራብ ስትመለከቱ የእሮት ብድረት እና የቦኤዝ ባለቤት መሆኗን ነው የምንመለከተው በብሉ ክዳን ህግ መሰረት ባሏ የሞታባትን ሴት የባሏ የቅርብ ዘመድ እንዲያገባት ምን ይሆናል ይፈቀዳል በብሉ ክዳን ህግ መሰረት በደንብ ልብ ብላችሁ ስሙኝ በብሉ ክዳን ህግ መሰረት ባሏ የሞተባትን ሴት የባሏ የቅርብ ዘመድ እንዲያገባት ይፈቀዳል ዘለዋውያን መዕራፍ 25 ቁጥር 25 ላይ መመልከት ትችላላችሁ። እ ዘዳግም መራፍ 25 ከቁጥር 5 ባለው ክፍል ላይ መመልከት ትችላላችሁ። እ ስለዚህ የሚቤዥ የቅርብ ዘመድ የሆነ መቤዣት የሚችል ሀብት ያለው ፈቃደኛ የሆነ ቦኤዝም የቅርብ ዘመድ ሆኖ ስለታገኛ ኡሩትን ምን አደረገ አገባት ሩት ከቦዬዝ ኢዮቤድን ወለደች ምዕራፍ አራት ቁጥር 17 ላይ ኢዮቤድ የዳዊት አባት የሆነው የእሳይ አባት ነው ስለዚህ ልብ በሉ በዳዊት እና በኢየሱስ ክርስቶስ ትውልድ ሀረግ ውስጥ ላይ መጥታ ገበች ማለት ነው አንዲት አይዛባዊት ሴት አንዲት ሞባዊት ሴት በምን ህግ መሰረት በመቤዣት ህግ መሰረት ክብር ላይ ኢየሱስ ይሁን ከዚህ መጽሐፍ ላይ ደግሞ ምንድን ነው በዚህ በመጽሐፈ ሩት ላይ ስለ ኢየሱስ ክርስቶስ የሚናገረው ክፍል አለ ወይ የምለው ነገር ስናነሳ ክርስቶስ በዚህ መጽሐፍ ውስጥ እንዴት ታይቷል ወይ የምለው ነገር ስናነሳ እንደ ህጉ ዘሌዋውያን ምዕራፍ 25 ቁጥር 47 ላይ ስታዩ ሩትን የታበዣ የቅርብ ዘመት ሩት ዕራፍ 4 4 እስከ 8 ላይ ስትመለከቱ ሥጋ የለበሰው ክርስቶስ የሰውን ዘር በደሙ ከኀጢአት መዋጃቱን ገለትያ ምዕራፍ 3 ቁጥር 13 ራእይ ምዕራፍ 5 ቁጥር ዘጠኝ እርሱ ለሰው የቅርብ ዘመድ ነው ወይንም ሥጋ የለበሰ መቤዣት የሚችል ሁሉ የእርሱ የሆነና ፈቃደኛ የሆነ ራሱን አሳልፎ እየሰጠ ማንን ያመለክታል ኢየሱስን ስለዚህ ቦኤዝ የኢየሱስ ክርስቶስ ተምሳሌት ነው ማለት ነው ቦኤዝ እስራኤላዊ ሲሆን ሩት አይዛብ ሞዓባዊት ነች በመቤዣት ህግ መሰረት ሁለት የማይገናኙ ቤተሰብ አንድ ላይ ተጣመሩ ማለት ነው በኀጢአት ምክንያት የተለያየን እኛና እግዚአብሔር በክርስቶስ ኢየሱስ አማካይነት አንድ ላይ ሆንን አባትና ልጅ ሆንን ወራሾች ሆንን ማለት ነው የዘላ ዓለምን ህይወት አገኛን ማለት ነው ማይ ጉድነስ ታሪክ ጌታ ይባርክ ዛጋ ያያየው ነው ስለዚህ ቦኤስ ማንን ይተካል ማለት ነው ኢየሱስን ይተካል ማለት ነው አሩት ደሞ እኛንና አይዛብ የነበርነውን እኘን የሚወክል ነው ማለት ነው ስለዚህ አይዛብን በክርስቶስ ኢየሱስ እግዚአብሔር ለራሱ መንግስት እንደዋጀ የሚያሳይ የእግዚአብሔር ቃል ነው ማለት ነው ክርስቶስ በዛ ክፍል ላይ በእንዲህ አይነት መልክ ታይቷል። ሌላ ደግሞ ዋና ትምህርቱ ምንድን ነው ከዚህ መጽሐፈ ሩት ላይ የምንማረው እየጨረስን ነው ጌታ ይባርካችሁ ከመጽሐፈ ሩት ላይ የምንማረው ዋና መሰረታዊ ትምህርት ምንድን ነው የምለው ነገር ላይ ስንመጣ ምርጫቸው እግዚአብሔር ለሆኑ ወይም ለሆነ እርሱ መልካምነቱን ያጠግባቸዋል አሁንም ምርጫችን እግዚአብሔር ይሁን ክብር ለኢየሱስ ይሁን እግዚአብሔር እርሱን ለመረጡት ልርሱ ላሆኑት በመልካምነቱ የሚያጠግብ አምላክ መሆኑን እንማራለን ከዚህ መጽሐፍ ምክንያቱም ኖሐሜን ባሏና ሁለቱ ልጆቿ ከሞቱ በኋላ ወደ ቤተልሔም ስትመለስ ወደ ቤተልሔም ስትመለስ ሁለቱን ምረቶቿን ለእነርሱ የሚሆን ተስፋ በቤተልሔም የለምና አሁን ለምንድ ነው እንደዚህ የምናገረው አይዛቦች ናቸውና በሰውኛ ሲያት ስታስብ ማለት ነው ምዕራፍ አንድ ቁጥር ዘጠኝ እስከ 14 በሞዋብ እንዲቀሩ ግድ ስትላቸው በሞዋብ እንዲቀሩ ግድ ስትላቸው ኦርፋ ወደ ህዝቧና ወደ አማልክቷ ወደ ጣዖቷ ወደ ካሙሽ ተመለሰች ምዕራፍ 1 ቁጥር 15 ላይ ከአማቷ ከባሏ እናት ከኖሃሚን መለያት ያለወደደችው ሩት ህዝብሽ ህዝቤ ነው አምላክሽ አምላኬ ይሆናል ምዕራፍ 1 ቁጥር 16 ላይ በማለት ኖሃሚንን ተከትለ ከሀገሯ ወይም ከሞአብ ወደ እስራኤል ለመሄድ ቆረጠች ወሰነች ምዕራፍ አንድ የውሳኔ ሴት መሆኗን ይናገራል ብለናል እግዚአብሔር መልካም አደረገላት ክብር ለኢየሱስ ሲሆን ወስኖ ለሚከተሉ ወስኖ ወደ ጌታ ለሚቀርቡ እግዚአብሔር መልካም አምላክ ነው ሃሌሉያ ባልና ልጆችን ሰጣት ልጅን አምሶሪ ባልና ልጅን ሰጣት ምክንያቱም እግዚአብሔር ምን አደረገላት መልካም አደረገላት ለማን ለሩት ምንና ምን ሰጣት ባልና ልጅን ሰጣት በመሲሁ መሲሁ ክርስቶስ ኢየሱስን ነው በክርስቶስ የዘር ሐረግ ውስጥ ቅድመ አያት ሆነ ምን ሆነች ጋበች አንዲት አይዛብ ሴት አብት እግዚአብሔር ስሙ እየተባረከ ይሁን አስቀድሞ የእግዚአብሔር የሆነውን የሚፈልግ በሌላው ሁሉ ይባርካል። ከዚህ መጻፍ የምንማረው አስቀድሞ መንግስቱን ጽድቁን የሚፈልጉ እህቶች ወንድሞች የትኛውም አይነት የሰው ዘር አስቀድሞ የእግዚአብሔርን ጽድቅ ስንፈልግ አስቀድመን የእግዚአብሔርን መንግስት ስንፈልግ አስቀድመን የህይወትን ጉዳይ ስንፈልግ ፍላጎታችንና ጥማታችን የእግዚአብሔርና የእግዚአብሔራዊ ሀሳብ ሲሆን በሚያስፈልገን በረከት ሁሉ በሚጨመረው ተጨማሪ በሆነው በረከት ሁሉ ዘላለማዊ እንኳን ባይሆን በመድራዊ በረከት እንኳን እንባረካለን ምክንያቱም ማቶስ ወንጌል ምዕራፍ 6 ቁጥር 33 ላይ ይሄዳችሁ ስታዩ አስቀድማችሁ መንግስቱን ጽድቁን ፈልጉ ይህ ሁሉ ይጨመርላችኋል ይላል ሃሌሉያ ሩት አስቀድመ የእግዚአብሔርን ማንነት ነው የፈለገችው ስለሆነም እሷን ለእሷ የሚያስፈልጋትን ሁሉ ጌታ በመልካም ነገሮች ሁሉ ሲያጠግባት ሲያኖራት ሁሉንም አሟልተው ሲሰጣት ባል በሌለበት ባል ሲሰጥ ልጅ በሌለበት ልጅ ሲሰጥ ቤት በሌለበት ቤት ሲሰጥ ህዝብ በሌለበት ህዝብ ሲሰጥ አምላኬ ነው ያለችው አምላክ እንዴት እንደሚያኖራት ነው የምንመለከተው ስለዚህ ወገኖቼ እኛም አስቀድመን መንግስቱንና ጽድቁን እንፈልግ ከዛ በኋላ ምድራዬ የሆኑ ኮተታ ኮተቶች አንድ ሁሌት ብለን የምንቆጥራቸው ነገሮች ሁሉ በብዛት ቆጥረን ከምንችለው አቅም በላይ የሆነ ፍሎ ሆኖ ስማችንን እየጠራ ወዳለንበት አድሬስ እየፈለገ ይመጣል ክብር ለኢየሱስ ይሁን እንዲሁም ሁሉን የሚችል አምላክ አስማሮኛልና ማራ በሉኝ እንጂ ንሃሜን አትበሉኝ ምዕራፍ አንድ ቁጥር ያለችውን ከአመታት በኋላ በእርሷ ላይ የእግዚአብሔርን መልካምነትን ያዩ ሲያመሰግኑ እግዚአብሔር ይባርክ ስሙም በእስራኤል ላይ ይጠራ ምዕራፍ አራት ቆጠር 14 ሌሎች አወሩ ማለት ነው ያኔ በመዋብ አገር ላይ ስትሆነ ምንድን ነው ያለችው በቃ አስማሮኛል ባልን ወስዶኛል ልጆችን ወስደዋል ከዛሬ በኋላ ምን አለኝና ነው ኑሃ ምን የምትሉኝ ማራ በሉኝ በለ የተማረረችው ሴት አይደለም በእግዚአብሔር ቅዱስ ውስጥ ነበረው ቅዱስ ሲፈጸም ያኔ ትናንት ማራ በሉኝ ባለችው አካባቢ ላይ ያሉ ሰዎች ወይም ከዛ ወጥተ በመጠጭ ቤተለም ላይ የሚገኙ ሰዎች ምን ስሉ እንደመለከታለን እግዚአብሔር ይባረክ ስሙም በእስራኤል ላይ ይጠራ በህይወቱ ላይ በሆነው ሌላ ሰው እግዚአብሔርን ያመሰግናል ማለት ነው በእናንተም በመራራ ህይወት ውስጥ አልፋችሁ በማይሆን በማጥና በጭቃ በጥጥ ውስጥ አልፋችሁ ሸንተረሩን ተራራውን ሜዳውን ሁሉንም አቋርጣችሁ የሆነ ደረጃ ላይ ብቻ በእግዚአብሔር ሀሳብ ውስጥ በሚታልፉበት ጎዳና አልፋችሁ ያችን እግዚአብሔር ወዳየላችሁ ከፍታ ወዳየላችሁ ፖይንት ስትመጡ የለ ሰፈር ላይ ያለው ሩቅ ላይ ያለው ቅርብ ላይ ያለው ሁሉ በእናንተ ምክንያት እግዚአብሔርን ያመሰግናል ሃሌሉያ ክብር ለኢየሱስ ይሁን ለምስጋና ምክንያቱ ነው በእናንተ ምክንያት እግዚአብሔርን ሰዎች የሚያመሰግኑ ሰዎች ሁኑ ጌታ እግዚአብሔር ያደርጋችሁ ይህንን እና አሉ እግዚአብሔር ባስተርጅናዋ የሚመግባት ልጅ ሰጥተዋልና ምዕራፍ 4 ቁጥ 14 ላይ ካለፈችበት ሁኔታ የተነሳ ኑሃሜን ደስታ የሚል ትርጉም ያለውን ስሟን እግዚአብሔር አስማሮኛል ምዕራፍ 1 ቁጥ 20 ላይ ስትል ማራ ብለ ለወጠች ሆኖም ባስተርጅናዋ ከምትወዳት ምረት ከእሩት ልጅ ሲወለድላትና ስታቅፈው ምዕራፍ 4 ቁጥር 15 ላይ ለኑዋሜን መታደስ ሆነላት በኢየሱስም ለእናንተም ተስፋ ለቆረጣችሁ በምድራዊ ነገር በሆነ ምክንያት ብቻ ተስፋ ቆርጣችሁ በቃይ ነገሬ በቀኝ ኑሮዬ የምትሉ ይቶች ወንድሞች ዛሬም እዚ ውስጥ የምትኖሩ በየትኛውም ዓለም ከፍል ላይ የምትገኙ ቅዱሳን በሆነ ነገር ብቻ ተስፋን የቆረጣችሁ በኢየሱስ ክርስቶስ ከእንደገና መታደስ ከእንደገና የደስታ ሕይወት ያን የነበረው ያ ማንነት በኢየሱስ ስም በእጥፍ በረከት በእጥፍ ቅባት በእጥፍ ኀይል በእጥፍ ደስታ ይመለስላችሁ በኢየሱስ ስም ታደሰች ማራ በሉኝ ያለችው ሴት አሁን ምን ሆነች ከእንደገና አስደሳች ወደ ምሎ ማንነት ውስጥ ተመለሰች ወደ ማንነቷ ተመለሰች ክበር ለኢየሱስ ይሁን ይህም የእግዚአብሔር መልካምነት ነው ይሄ እግዚአብሔር ታዲያ እርሱን ለመረጡት ጌታን ለመረጣ እግዚአብሔር እንዲት አይነት መልካም አምላክ ነው እግዚአብሔርን መርጠው ለሚከተሉ ለቁስ ነገር ለምድራዊ ነገር ካልሆነ ባስተቀራ የሆነ ነገር ለማግኛት ብቻ ካልሆነ ባስተቀራ ውስጥ ነው ቆርጦ እግዚአብሔርን ለሚከተሉ እግዚአብሔር ምን አይነት ድንቅ አምላክ ነው ምን አይነት መልካም አምላክ ነው ክብር ለኢየሱስ ይሁን ሌላኛው ከዚህ መጽሐፍ ላይ የምንመለከተው ምንድን ነው እግዚአብሔር የእርሱን ህዝብ ይጎበኛል እግዚአብሔር የእርሱን ህዝብ ምን ያደርጋል ይጎበኛል ትጎበኛላችሁ ወገኖች ሃሌሉያ በብዙ ሁኔታ ውስጥ የምታልፉ ሰዎች የዛሬ ነገር ዛሬ የምታልፉት ጎዳና ነጌ ላይ የምስጋና ምክንያት ሊሆን ይችላል ማይ ጉድነስ እግዚአብሔር ይጎበኛችኋል እግዚአብሔር ያያችኋል እግዚአብሔር ይመለከታችኋል በጓዳ በሰው ጓዳ ሆናችሁ እንባችሁን የሚታነቡ እይቶች በሰው ሀገር ሆናችሁ በቃ ወየ ወየው እያላችሁ ልባችሁ የተሰበረባችሁ ውስጣችሁ ያዘናችሁ ያዘነባችሁ ሰዎች ከዚህ ህይወት ቢሞት ይሻላል የምትሉ አትሙቱ በኢየሱስ ስም አትሞቱም እግዚአብሔር ያለው ነገር በሕይወታችሁ ላይ ሳይፈጸም ቃል ክዳኑን ሳታዩ ነጌ አሌር ለምናንተ ቀርታችሁ ማህበረሰቡ የእናንተ ትውልድ በእናንተ ምክንያት እግዚአብሔርን ወደሚያመሰግኑበት ደረጃ ሳት ደርሱ ምንም መጥቶ ማይ እግዚአብሔር ህዝቡን ይጎበኛል የሚጎበኝ አምላክ እንደሆነ እንማራል ከዚህ ከመጻፈሩት በቤተልሔም ራብ በሆነ ጊዜ አብመልክ ቤተሰቡን ይዞ ወዴት ነው እየቆመለ ወደ ሞዓብ የተፈጥሮ አዛዥ እየው እግዚአብሔር በጊዜው ህዝቡን ጎበኘ የተፈጥሮ አዛዥ እኮ ክብር ለኢየሱስ ይሁን በእጁ የፈጠረንን እኛን ብቻ ሳይሆን እግዚአብሔር ተፈጥሮን ማዘዝ ችሎታለሁ። ዓላማት ላይ ያለው ነገሮች ሁሉ እግዚአብሔርን ይታዘዛሉ ከእግዚአብሔር በላይ የሚሆን ነገር የለ ተፈጥሮን በማዘዝ እንጀራንም ሰጣ እግዚአብሔር ሪያሬው ብዙ ነው ስለዚህ ቤተልሔምን የጎበኛ አምላክ ከብዙ ራብ ዘመን በኋላ ከብዙ መሳፍንት ፊቲ መጣመም በኋላ ፍርድ መጣመም በኋላ ህዝቡንና ቤተልሔምን የጎበኛ አምላክ ህዝብን ሃዲያን ህዝብን ኢትዮጵያን ህዝብ አገሬን ኢትዮጵያን ኦኬ አፍሪካን አለማትን ሁሉ በክርስቶስ ኢየሱስ ይጎበኛል ክብር ለኢየሱስ ይሁን ስለዚህ ከዚህ መጽሐፍ ላይ የምንማረው ሁለት መሠረታዊ ትምህርቶች ምንድን ነው የእኔ ነው ብሎ ያዋጠኛል ብሎ ያደለኛል ብሎ ለሚከተሉት እግዚአብሔር በጣም መልካም አምላክ እንደሆነ ሌለኛው ደግሞ እግዚአብሔር ህዝቡን እንደሚያጎበኝ እንደሚጎበኝ እንማራ ልማት ነው ከዛሬ ትምህርት ላይ የምንማረው ትምህርት ይህንን ይሆናል ዛሬ ከእኔ ጋር የቆያችሁ ይቶች ወንድሞች እግዚአብሔር ይስጣችሁ እግዚአብሔር ይባርካችሁ ዛሬ የተማርነው መጽሐፍ አይዛብ የነበርነውን እኛን ክርስቶስ በከፈለው ዋጋ በቀራኔው ላይ በተከፈለው በትልቁ ዋጋ ከእንደገና ከእግዚአብሔር ጋር እንዴት እንደታረቅን የዛላላምን ህይወት እንዴት እንዳገኘን ከሩትና ከሩት መጽሐፍ ሕይወቷን አይተን በደንብ ደስ የሚያሰኝ ትምህርት ተምረናል እኛ በክርስቶስ ድናናል እኛ በክርስቶስ ያን አይዛብ ነበርን በክርስቶስ ግን የእግዚአብሔር ልጆች ሆነናል የልጅነትን ስልጣን አግኝተናል ደግሞም የእግዚአብሔር ወራሾች ነን የዘለ ዓለም ነን ክብር ለኢየሱስ ይሁን ስለዚህ አራቱ ምዕራፎችን አይተናል አንደኛው ምዕራፍ ውሳኔ የነበረባት ሩት ዛሬ እኛም በውሳኔ ውስጥ ላይ መመለስ መቻል አለብን መወሰን አለብን መቁረጥ መቻል አለብን ውላዋዎች ልንሆን አይገባም ማንታ ሐሳብ ይዘን ልንንቀሳቀስ አይገባም ሁለተኛ መራፍ ላይ ደግሞ በቃርሚያ ውስጥ በመከራ ውስጥ ስታልፍ በሰው ቃርሚያ የሰው ፊት ስገርፋት ፀሐይ ስገርፋት ብዙ መከራ ስታልፍና ስትወጣና ስትገባ የመከራ ተራራ ስትወጣና ስትወርድ ነው ምንመለከተው ቀጥሎ መራፍ ሶስት ላይ ወደ አውዱማ መጠች ከበር ለኢየሱስ ሲሆን እናንተም አሁን ጥቂት ጥቂት ከምታገኙ ሰዎች ብትኖሩ በኢየሱስ ስን ይባረክላችኋል ከእግዚአብሔር ጋር ያለው ጥቅቱ ነገር ይበዛላችኋል ይባረክላችኋል ማይጉድነስ ሁለት የአሳና አምስት የገብስ እንጀራ ባርኮ አምስት ሺህ ከዚህ በላይ ያልተቆጠረው እናቶችን ሴቶችን ህፃናትን ጭምር የመገበው እግዚአብሔር እናንተን አይደለም ከእናንተ አልፋችሁ ለሰው የምትተርፉትን በረከት በኢየሱስም ጌታ ይለቅላችኋል አባዛ ኩባ ወደ አውዱማ አሁን በኢየሱስ ክርስቶስ ስም በምጥራባዳ ላይ የምታልፉ ሰዎች እንጸልያለን በዚህ ሀሳብ ላይ በጌታ በኢየሱስ ስም በማይሆን እናንተ በማይመጠን ነገር ውስጥ የምታልፉ ሰዎች በመከራ ውስጥ የምታልፉ በማጥ ውስጥ የምታልፉ ወንድሞች ብትኖሩ ቅዱሳን ብትኖሩ ዛሬ በጌታ በኢየሱስ ክርስቶስም በጌታችን በኢየሱስ ወደ ታየውላችሁ እግዚአብሔር ወዳየላችሁ በረከት ውስጥ እግዚአብሔር ወዳየላችሁ ከፍታ ላይ እግዚአብሔር ወዳየላችሁ በረከት ውስጥ በኢየሱስ ስም መጥለቅና መግባት ይሆንላችሁ በጌታ በኢየሱስ ስም የእግዚአብሔር መለኮታዊ በረከት እያገኛችሁ አማላባሳኪ ባሪያ ሩት መጀመሪያ ወሰነች ቀጥለው ቃርሚያ ውስጥ ነበረች ውሳኔ ኖሯትም ቃርሚያ ውስጥ ነበረች ቀጥሎ ወደ አውዱማ ወጠች በኢየሱስ ክርስቶስም ከቃርሚያ ላይ ያላችሁ ሰዎች አሁን በክርስቶስ ኢየሱስ ወደ አውዱማ ውስጥ አስገብቼ ያለው በክርስቶስ ኢየሱስ መግባት ይሆንላችሁ ቀጥሎ ደግሞ ሙሉ ሀብት ሙሉ ጥቂት ጥቂት ሲሰጥ የነበረው ቦኤዝ ሙሉ የራሷ አደረገች ቤቱን የራሷ ሰውዮን ራሱ የራሷ ንብረቱን የራሷ ሃሌሉያ በኢየሱስ ክርስቶስ ስትፈልጉት ስትናፍቁት ከናንታ ስሸሽ የነበረው እናንተ ስትፈልጉ ነገር ግን ርቆባቸው የነበረው በረከት በኢየሱስ ክርስቶስም ዛሬ በእጃችሁ ላይ የሚገባበት ቃን ይሁን ይሄ የእግዚአብሔር ድምፅ ነው ሰማይን ያጸና ምድርን የመሰረተ ሁሉ ላይ ስልጣን አለ ይሁን ባለው ቃል ሁሉን የመሰረተው የእግዚአብሔር ድምፅ ነው በዚህ ድምፅ በእናንተም ላይ አውጃለሁ አለሁ በኢየሱስ ክርስቶስ ስም ከቃርሚያ ወደ አውዱማ ላይ ከአውዱማ ወደ ባለቤትነት ላይ ወደ ባለስልጣንነት ላይ የምትመለሱበት ቀን ይሁንላችሁ በኢየሱስ ስም አላዳጋ ሲበራ ሃሌሉያ ስለዚህ ብዙ እንደተባረካችሁ እርግጠኛ ነኝ ጌታ ዘመናችሁን ይባርክ ተባረኩልን እግዚአብሔር ይባርካችሁ ይህንን ለሚሰሙ በረከት ለእናንታ ለቅዱሳን ሁሉ ይሁንላችሁ ለሌሎችም በማጋራት ቅድም እንደነገርኩት ያ ሁሉም ሰው ይህንን ፔጅ እንድከተል ምክንያቱም ዋና ዓላማችን ክርስቶስን ለአዛብ ለምድር ለዓለም ሁሉ ማስተዋወቅ ስለሆነ እስካልሞትን ድረስ በዚህ ምድር ላይ እስካልን ድረስ እናገለግላለን ዓላማችን የተፈጠርንበት ዓላማ ስለሆነ ወላ ባሳካባሮ ሺቫኒያስያ ሃሊሉያ ስለዚህ እዚ ውስጥ ያላችሁ ቅዱሳን ለጎንድም የት ለየትኛውም ሰው በቃ ብቻ ጓደኛ ለሆነ ሰው ሁሉ በማጋራት ሼር በማድረግ ፎሎ እንዲያደርጉት እንዲሰሙት እንዲባረኩበት ክርስቶስን ለዓለም እናንተም በማስተዋወቅ ረገት ላይ ቅድም አዛብ የነበረች ሴት መጥተ በክርስቶስ ዘረረግ በዳዊት ዘረረግ ላይ አንዱ ቅድመ አያት ሆነ እንደገበች እናንተም በዚህ በወንጌል ስራ ላይ እጃቸውን እንድትጨምሩ ከጎን በመቆም ከእኔ ጋር በመሆን የእግዚአብሔርን የጽድቅን ወንጌል ለዓለም ማድረስ እንድንችል እግዚአብሔር ጸጋውን ያብዛልን ይህንን በረከት እንድትባረኩ እላለሁ በጌታ ፍቅር ጠይቃችኋለሁ በአረብ ላይ የምትኖሩ በሳውዝ አፍሪካ የምትኖሩ በተለያዩ አካባቢ በሰባቱ ደረቅ መሬት ክፍሎች ላይ የምትገኙ ቅዱሳን ይህንን ሼር በማድረግ ለሌሎች አጋሯቸው አደርሷቸው ቀጣይ ጊዜ ላይ ሌላውን መጽሐፍ ቅዱስ ክፍል የምንማር ይሆናል ዛሬ ስለ መጽሐፈ ሩት ያለንን ጥቂት እውቀትን በእንዲህ አይነት አብረን ተጋርተን አብረን የእግዚአብሔርን ሀሳብ ተከፋፍለናል እግዚአብሔር ይባርካችሁ ካላችሁ ጊዜ ከብዙ ቢዝነት ውስጥ ለእግዚአብሔር ጊዜ የሰጣችሁ ወንድሞች ይሂቶች እናቶች አባቶች አገልጋዮች የምድሬ የአገሬ ህዝብ ተወልደ ኤርትራውያን ተወልደ ኢትዮጵያውያን የትኛውም ሀገር ክፍል ላይ የምትገኙ ቅዱሳን እግዚአብሔር ይባርካችሁ ተባረኩ ቀጣይ ሳምንት በሰላም እግዚአብሔር ያገናኘን በጣም ወዳችኋለሁ እግዚአብሔር ይስጣችሁ ተባረኩልኝ